የዓለምን መገናኛ ብዙሀን የተቆጣጠረው በአሜሪካ በፍሎሪዳ ና በካሊፎርኒያ ግዛት ውስጥ በሚገኙ ላቦራቶሪዎች ውስጥ ቢሊዮኖች የሚቆጠሩ የወባ ትንኞች ወደ አየር ሊለቀቁ ዝግጅታቸውን ጨርሰዋል ማለት ነው ሰው ሰራሽ የውባ ትንኞችን ለምን አዘጋጇቸው ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው አለም የምትገኙ የቅድስቲቷ ምድር የኢትዮጵያ ልጆች ሁላችሁን በያላችሁበት እንደምን ቆያቸውን ነው ይህ ኢትዮጵያ ሚዲያ ነው እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮ ትጋብዛለው የአሜሪካ የጤና ጥበቃ ኤጀንሲ 24 ቢሊየን የሚሆኑ በላብራቶሪ ውስጥ የተሰሩ የወባ ትንኞችን በካሊፎርኒያ ና በፍሎሪዳ ግዛት እንደሚለቀቁ ግልጽ ያደረገ ሲሆን ለአካባቢ ጎጂ እንዳልሆኑ ያዘጋጇቸው ሳይንቲስቶች እየተናገሩ ይገኛሉ እነዚህ አርቲፊሻል የወባ ትንኞች የተሰሩት ጎጂዎቹን እውነተኞቹን የወባ ትንኞችን ለማጥፋት ነው ሲሉ ነው ባለሙያዎቹ ለምን እንደሰሯቸው ያብራሩት ኬሚካልን በመርጨት የወባ ትንኞችን ለመግደል የሚደረገው ጥረት ሌሎች እጽዋትን ጨምሮ እየጎዳ ስለሆነ አዲስ መንገድን ለመሞከር ለማግኘት ነው ሲሉ ነው የተናገሩት በሚቀጥለው አመት እነዚህ የተዘጋጁት አርቲፊሻል ወይም በላቦራቶሪ ውስጥ የተሰሩት የወባ ትንኞች በአሜሪካ ሰማይ ላይ ተለቀው ስራቸውን እንደሚጀምሩ እየተነገረ ነው የሰው ልጆች ላይ ምንም አይነት ጉዳት እንደማያደርሱም አረጋግጠናል ነው እያሉ የሚገኙት ህዝቡ ግን መንግስት ይህንን መንገድ መጠቀም የለበትም የለበትም በማለት እየተቃወሙት ይገኛሉ ውጤቱ በአግባቡ ያልተረጋገጠ ነገር በሰማያችን ላይ እንዳይለቀቅ ሲሉም እየሞገቱ ነው የሚገኙት ይህ እንግዲህ ሌላኛው የዓለማችን ስጋት ሊሆን ከፊታችን የተደቀነ ነገር ነው ማለት ነው ምክንያቱም ያው ማንኛውንም ነገር ሲሰሩ ይህንን ነገር ጋር የሰራሩ ህዝብን ለመጉዳት ነው ህዝብን ለመጨረስ ነው ብለው ከፊት ለፊት የተቀመጠ ምንም ነገር አይናገሩም ይልቁንም ህዝብን የሚጠቅም ሀገርን የሚጠቅም አለምን የሚጠቅም ነገር እንደሰሩ በመናገር ነው አለምን አሁን እዚህ ድረስ ያደረሷት ማለት ነው ስለዚህ እነዚህ ሰው ሰራሽ የሆኑ የወባ በታሰበው መንገድ ላይሰሩ ይችላሉ የሚለውን ነው ህዝቡም እየተቃወመ የሚገኘው ማለት ነው ምክንያቱም እነሱ እንደሚሉት ከሆነ እነዚህ እነዚህ የወባ ትንኞች በላቦራቶሪ ውስጥ የተሰሩት ማለት ነው ሁሉም ወንዶች ናቸው ሴቶቹ በጣም መርዛማ ገዳይ ስለሆኑ ወንዶቹን ብቻ በማራባት ጊዜ ሂደት የወባ ትንኝን ከምድር ላይ ለማጥፋት ነው የተነሱት ማለት ነው ነገር ግን ይሄ ሙከራ በአግባቡ እስካልተረጋገጠ ድረስ እነሱ እንዳሰቡት ምናልባት የወንዱን ብቻ ወንዶቹን ብቻ መፍጠር ካልቻሉ ሴቶች ከተፈጠሩ የሚፈጠረው ነገር ደግሞ ሌላ የአለምን መልክ የሚቀይር ና የሚያስጨንቅ ነገር ነው ማለት ነው እንደው ከላይ ባለው እነሱ በሚሉት አካሄድ እንኳን ስንረዳው ማለት ነው ነገር ግን የእንዲህ አይነት ነገሮች ዋና እንቅስቃሴ እንደሚታወቀው የአለም ህዝብ ቁጥር በተደጋጋሚ እንደተነገረው መቀነስ ይፈልጋል ይህ ሁሉ የአለም ህዝብ እነሱ ለሚመሰርቱት አዲስ የአለም መንግስት አዲስ የአለም አስተዳደር አዲስ የአለም ሃይማኖት እየፈጠሩት ላሉት አዲስ አለም አያስፈልግም ስለዚህ በተለያዩ አካባቢዎች ጦርነቶችን በመቀስቀስ የሰው ልጅ ይገድላሉ በሽታዎችን በመበረዝ የሰው ልጅ ይገድላሉ እንደዚህ አይነት ነገር ደግሞ በመፍጠር በሽታዎችን በላቦራቶሪ ውስጥ በመፍጠር አሁን ደግሞ የወባ ትንኞችን ሳይቀር በላቦራቶሪ ውስጥ ፈጥረው እንግዲህ የሰው ልጅ ሊጎዱ የተነሱበት ከጀርባው ደግሞ የነ ቢልጌትስ እጅ ያለበት ስራ ነው እንዲህ አይነት ስራው ከዚህ ቀደም እንደዚሁ አይነት ደግሞ ፊልም ሰርተው ነበረ ፊልሙ ሎከስት ይሰኛል ማንኛውንም የሚሰሩትን ነገር አስቀድመው ፊልም እንደሚሰሩበት ማ ማየት ይቻላል በዚህ ሎከስት በተሰኘው ፊልም ላይ በላብራቶሪ ውስጥ ተፈጥረው ከዛ መላውን ሀገር ወረው በርካታ ጉዳት የሚያደርሱ ነፍሳትን የሚያሳይ ፊልም ነው በዛ ፊልም ላይ ጥቃት የደረሰባቸው ብዙ ሰዎች ህይወታቸው ሲያልፍም የሚታይበት ፊልም ነው ማለት ነው ስለዚህ ሎከስት የሚለውን ፊልም ከዚህ ጋር ተያይዞ መመልከት ይቻላል ማለት ነው እና የአለምን ህዝብ ቁጥር ለመቀነስ ከተዘጋጁ እንግዲህ ያው አጀንዳዎች መካከል በተለያዩ ነገሮች የአለምን ህዝብ እየጨረሱ ነው የሚገኙት በፋብሪካ የተሰሩ ሰው ሰራሽ ትንኞች እንግዲህ ከፊታችን ሌላ አስጨናቂ ጉዳት ለማችን ሊዳርጓት ነው ማለት ነው እንግዲህ አሁንም የተለያዩ አዳዲስ ቫይረሶች በየቦታው እየተነሱ እንደሆነ እየሰማን ነው የምንገኘው አሁን በቅርቡ በህንድ ውስጥ አዲስ ቫይረስ ተነስቶ ሰዎችን እንደገደለ ና ልክ ከዚህ ቀደም አለምን እንዳጠቃው አይነት ወረርሽኝ በንክኪ በመጨባበጥ በትንፋሽ የሚተላለፈው ነው እንደቆየና ህንድ ውስጥ ምንም አይነት እንቅስቃሴ እንደተከለከለ ማንኛውም ነገሮች ትምህርት ቤቶች የስራ ቦታዎች እንቅስቃሴዎች በህንድ ግዛት ውስጥ መገደብ እንደጀመሩ እንግዲህ በዜና እየሰማን ነው የምንገኘው ሌላም እንደዚሁ አዳዲስ ቫይረሶች በቅርቡ ይመጣሉ የሚል ስጋት እንዳንዣበበ በየማህበራዊ ሚዲያው ላይም ሆነ በነሱ ታላላቅ ሚዲያ ማሳያዎች ላይ እየሰማን ነው የምንገኘው ይህ ባለበት ሁኔታ ደግሞ በቅርቡ በሚቀጥሉት ከ12 ሳምንታት ውስጥ በአሜሪካ ሰማይ ላይ እነዚህን አርቲፊሻል የሆኑ የወባ ትንኞችን እንደሚለቋቸው ነው እየተናገሩ የሚገኙት ማለት ነው እንግዲህ ከተለቀቀ በኋላ ምን እንደሚያጋጥም ምንን ሊፈጠር እንደሚችል ለማወቅ በጣም ከባድ ይሆናል ማለት ነው በነገራችን ላይ በእነዚህ ጥቂት አመታት ውስጥ ልክ እስከ 2030 እንደ ነሱ አቆጣጠር ማለት ነው በጣም ብዙ ነገር ሊቀይሩ እንደተነሱ መረዳት እንችላለን ልክ ከኢትዮጵያ 2012 ዓ ምት በኋላ አለም ላይ የተፈጠሩ ነገሮችን ስንመለከት የማያውያን የዘመን አቆጣጠር ካበቃ በኋላ ማለት ነው በማያውያን በራሳቸው አቆጣጠር በ2012 አለም ታልፋለች ብለው እንግዲህ ተንበየው ነበረ 2012 የሚለውንም ፊልም ብትመለከቱ የአለምን መጨረሻ የሚያሳይ አድርገው ነው የሰሩት ነገር ግን በአውሮፓውያኑ አቆጣጠር ሳይሆን በኢትዮጵያው አቆጣጠር 2012 ዓመ በኋላ አለም ላይ ምን እየተከሰተ ነው ብለን ብንፈትሽ በጣም አስደንጋጭና በጣም በረጅም አመታት ውስጥ ከዚህ በፊት የሚፈጠሩ ነገሮች አሁን ግን በ አመታት ውስጥ እየተፈጠሩ በጣም ብዙ ነገሮች ስራ ላይ እየዋሉ ነው የሚገኙት ማለት ነው በሀገራችን ኢትዮጵያ እንኳን ብንመለከት ከዚህ አመት በኋላ ልክ ሌላ ትውልድ የመጣ እስኪመስል ያኛውና ይሄኛው ትውልድ የሚባል መስል ድረስ ነገሮች በጣም በፍጥነት እየተቀያየሩ እየተመለከትን ነው የምንገኘው በአለም ላይም እነዚህ አዲሱን አለም ለመመስረት ከጥንት ጀምሮ ሲሰሩ የኖሩ ሰዎች በዚህ ጥቂት አመታት ውስጥ ይህንን የሰሩትን ነገር ግልጽ አድርገው ፈጥረናል አዲሱ የዓለም ስርአት ተጀምረዋል ብለው ለማወጭ በከፍተኛ ጥረት እና አስገዳጅ በሆነ መንገድም በነዚህ አመታት ውስጥ ሲሰሩ ና ሲንቀሳቀሱ እየተመለከትን ነው የምንገኘው በሁሉም ዘርፍ ማለት ነው በግብረ ሰዶም ላይ በሚያደርጉት እንቅስቃሴ እንኳን አሜሪካ ውስጥ የወሰኗቸው ውሳኔዎች ትምህርት ላይ ህጻናት ላይ እየተደረጉ ለውጦች ቀላል ነገሮች አይደሉም በሌላውም አለም ላይ ትኩሳታችንን እየለኩ በየጊዜው የሚያመጡብን አጀንዳዎች እንደ ቀላል የሚታዩ አይደሉም ማለት ነው ስለዚህ በሁሉም ዘርፍ ሁሉንም አጀንዳዎቻቸውን በፍጥነት እያስጌሄዱ ነው የሚገኙት ይህንንም የአለምን ህዝብ የመቀነ ማስ አጀንዳቸውን አሁንም ቢሆን ቫይረሶችን በመፍጠር ሰዎችን ለመጨረስ ሁልጊዜ በመድከም ላይ ነው የሚገኙት ማለት ነው ይሄኛው አርቲፊሻል የባ ትንኞችንም በካሊፎርኒያ በፍሎሪዳ ግዛት ውስጥ እንግዲህ ለረጅም ጊዜ ነው ሳይንቲስቶቹ በላብራቶሪ ውስጥ እነዚህን ለመፍጠር ሲደክሙ የነበረው ማለት ነው አሁን ግን እንግዲህ ፈጥረን ጨርሰናል ና ከሚቀጥሉት አስራ ሁለት ሳምንታት በኋላ በአሜሪካ ሰማይ ላይ እነዚህን ነገሮች እንደሚለቋቸው ነው እየተናገሩ የሚገኙት ህዝቡ ምንም እንኳ ስጋት ውስጥ ቢሆንም ና ይህ ነገር አያስፈልገንም እውነተኛውን የወባትንኝ ወይም ደግሞ ጎጂ ነው የተባለውን ነገር ለመከላከል ኬሚካሉ የማይሆን ከሆነ ሌላ አማራጭ መጠቀም ይሻላል እንጂ እንደዚህ አይነት አርቲፊሻል ሌሎች ነፍሳትን ሰርቶ አየር ላይ መበተን ለሌላ ጉዳት ያጋልጠናል እያለ ህዝቡ የተናገረ ቢሆንም ያው ህዝብን የሚሰማ ስርአት በሚፈጠረው አዲስ አለም ላይ የለም እና እነሱ ግን በሚቀጥለው አስራ ሁለት ሳምንታት ውስጥ በአሜሪካ ሰማይ ላይ እንደሚለቋቸው ነው እየተናገሩ የሚገኙት ማለት ነው እንግዲህ ዘመኑን መዋጀት ከምን ጊዜም በላይ የሚያስፈልግበት ጊዜ ላይ ደርሰናል ማለት ነው ሁላችንም እና ዘመናችንን እንዋጅ በጸሎትን በርታ ወደ እግዚአብሔር እንጠጋ ጦርነቱ መንፈሳዊ ነው ና መንፈሳዊ ሀይልን እንታጠቅ መረጃችን ይህንን ይመስል ነበር በሌላ መርሃ ግብር ደግመን እስከምንገናኝ በጨርቆየነው